የሉኳ ጉንዳ ይጋለጥ የሉኳ ጉራስ ተማሙ ተኖረ ለመስተማራው መከታ ሻለ ክፍተትና ቦታ ጊዜ አግኝቶ ነበር ለ24ኛ ጎል ቀርቧል እስማኤል አሮ አጎሮ በዚህ ስካፍ ይናፍነ በጣም አስገራሚ ፐርፌክት ነው ፓስ ነው በአፕሊኬሽን መካከለኛ ቦታዎችን ተስተካክሎ በደንብ ተቆጣጥሮ አምናልባት በ ቢን ጌሽ ፎርዋርድ አማኑኤል ዮሐንስ ኳስ እየገፋ ይገኛል አማራጮችን ያያየው አማኑኤል ዳትላይ ዘለቀ